እውነት ለመናገር በየገጠሩ ስትዞሪ የኢትዮጵያ ህዝብ ምን ያህል ለሰው ፍቅር እንዳለው ታያለሽ። ከተማ ላይ ይሄ እውነቴን ነው ልሽ። እኔ አስተውሳለሁ አንድ ቦታ ላይ ሰርቼ ስመለስ አራት ወግሬ ላይ ሙጀሌ ገብቷል። አዲስ አበባ መጥቼ ጫማ ላስደርግ ብሎኝ መሬቱን ያከኩኝ በግሬ ምንድነው ብያክም ቢሰር ሙጀሌ ወንቶ ገይቷል። ታዲያ ለሙጀሌ 300 ብር ካርድ አውጥቼ ሙጀሌ ወጥቷልና እስዳራለሽ ወይ ትዳር ቢኖርሽ አትጓዥም ነው እኔ ተጓዥም እስት ብትቶኝ አንዴ ወዲያው ነው መፈታሽ ብሎ ጻፈልኝ አንድ ልጅ። አይዞ አታስብ እኔ ትዳር የለኝም እየሰራው ነው እሰራለሁ ብየው መልስ የለት ልጁ በጣም ወድጄሻለሁ ብሎኛልና በጣም ነው የሚገርም። እንግዲህ ዩቲዩብን አንስተሻል በኢትዮ ኢንፎ ዩቲዩብ ላይ አስካለን ለማቅረብ እንደው ምን ብንጠይቅላችሁ የሚል ጥያቄ ቀርቦ ነበርና ጌታ ያውቃል የተባለ ሰው አስኩዬ የኔ ኩንስንስ እንዴት ውድድ እንደማደርግሽ እንዴት እንደምቀናብሽ ብታውቂ አንቺ በሄድሽበት አብሬሽ ነው የምጓዘው አንቺ ጎበዝ ቅን ግሩምና መልካም ኢትዮጵያዊት ሴት። ሁላችሁም በክብር ተቀበሏችሁ። የዛሬው ተሸላሚዎች እንግዲህ ለዛሬ ተዘጋጀውን ኢትዮጵያዊ የክብር ዳቦ አለው ኬክ አገራዊ ኬክ እነሱ በክብር ይቆርጣሉ ማለት ነው። ሁላችሁም ባንድ ላይ እጃችሁን ከበብ አርጉትና አመሰግናለሁ። በክብር ወደ መቀመጫቸው ሸኙልኝ። ሼር ፈርስ ብሎ ሁለተኛ ተሸላሚያችን ከአባታቸው ከአቶ ተስፋዬ በረሄና ከእናታቸው ከይዘሮ መንበረ መንግስቱ በጅማ ከተማ ልዩ ስሙ ኪቶ ሰፈር በሚባለው ቦታ ተወለዱ። አንደኛ ደረጃ ትምህርታቸው ከአንደኛ ክፍል እስከ አምስተኛ በጅማ ከተማ ሚያዝያ 27 እንደገና ወደ አዲስ አበባ በመምጣት አምስተኛ ክፍልን በጆን ኤፍ ኬኔዲ ስድስተኛ ክፍልን ደግሞ በቤተ መንግስት ተምረዋል። ከሰባተኛ እስከ ስምንተኛ ክፍል በኡራኤል ቀጥለዋል። ሁለተኛ ደረጃ ትምህርታቸው በዳግማዊ ሚኒሊክ ተምረዋል። በመቀጠል የከፍተኛ ትምህርት በዩኒቲ ዩኒቨርሲቲ በጋዜጠኝነት በዲፕሎማ በመቀጠል ከባህር ዳር ዩኒቨርሲቲ በጋዜጠኝነት በባችለር ዲግሪ ተመርቀዋል። ላለፉት 22 አመታት ያለ መታከት ያለ መሰልቸት ከሙሉ አቅም ጋር በኢትዮጵያ ቴሌቪዥን በጋዜጠኝነት ሙያ ድንቅ ችሎታቸውን አስመስክረዋል። ባለፈው አንድ አመት ደግሞ ብዙዎች ሊያዩት የሚጓጉለት እስኪመጣ የሚቸኩሉለት እኔም ጨምሮ ማለት ነው። ሰላም ጠና ይስጥልኝ። ይሄ ውሎ አዳር የሚባለው በኢትዮጵያ ቴሌቪዥን እየተዘጋጀ የሚቀርብ በባህል ዙሪያ የሚል ደስ የሚል ድምጽ የምታሰማን ባህልን በማስተዋወቅ ግሩም በሆነ የጋዜጠኝነት ችሎታ ኃላፊነቷን እየተወጣች የምትገኝ እህት የ2012 በቴሌቪዥን ባህልን በማስተዋወቅ ዘርፍ ልዩ የአርአያ ሰው ተሸላሚ ጋዜጠኛ አስካለ ተስፋዬ።
አስካለ ተስፋዬን የማያቅ ሰው የለም። በኢትዮጵያ ቴሌቪዥን የህፃናት ፕሮግራምን ከመዘጋጀት ጀምሮ እስካሁን ጊዜ ድረስ በትጋት የምታገለግል ድንቅ ብዙዎች የሚስማሙባት ድንቅ ባለሙያ ነች እታችን አስካለ። እስቲ እሺ አስካለ እስቲ አንድ ደቂቃ በዚህ በዓል ላይ ጥሪያችንን አክብራችሁ ለመጣችሁላችሁ ከልብ አመሰግናለሁ። ዛሬ ለዚህ ላበቃኝ ፈጣሪ በቅድሚያ ከልብ አመሰግናለሁ። ዛሬ እዚህ እኔ እንድሸለም ዛሬ እዚህ ፊታችሁ እንድቆም ያደረገኝ የሀገራችን የብሔር ብሔረሰቦች ውብ ባህሎች ናቸውና ሁላችንም ባህላችንን እንድንጠብቅ ላስተላልፍ ፈልጋለሁ። እኔ ብቻ እኔ ዛሬ እዚህ ለሽልማት ስቆም ከኔ ጋር ከጎኔ የሚቆሙ እጅግ በርካታ ሙያተኞች አሉ። እኔ ፍለፊት ነው የምታየው ጎንበስ ቀናስል ከኔ ጋር ግን ጎንበስ ስል አብረው ጎንበስ እያሉ አይኔ በጭስና በእንባ ሲታጠን እንባቸው አብረው ከኔ ጋር ያፈሰሱ ጎንበስ ቀና የሚሉ ካሜራማኖቼን በዚህ አጋጣሚ ላመሰግን ወዳለሁ። ኤዲተሮቼን የቅርብ አለቆቼን ሁሉንም ላመሰግን ወዳለሁ። በዚህ አጋጣሚ ግን ትልቁ ምስጋናዬ ከባህር ማዶ ሆኖ ፕሮግራማችንን በኢትዮጵያ ቴሌቪዥን ዩቲዩብ ቻናል ላይ ምንጭነው ተከታትሎ ለሽልማት ያጫነን እዚህ እንድቆም ያደረገኝን መምህራን በጣም አመሰግናለሁ። ምለው ነገር የለም ሁላችንም ባህላችንን እንጠብቃለን። ዛሬ ለሽልማት የቆምኩበት ቦታ ነገ ትልቅ ኃላፊነትን ትልቅ ስራን ለኔ ትልቅ ሞራል ሆኖኛልና ሁላችሁንም አመሰግናለሁ። ክብረት ስትልኝ አስካለን በክብር ወደ መቀመጫው አሸኙልኝ። አስካል እንኳን ደስ አለሽ። እንኳን አብሮ ደስ አለን። እንግዲህ ዛሬ የተገናኘነው አንቺ በሰራሽው ስራ በተለይ ውሎ አዳር ብለሽ ውሎሽን አዳርሽን በተለያዩ የኢትዮጵያ አካባቢዎች በማድረግ በሰራሻቸው ዘጋቢ ፊልሞች እውነተኛ ኑሮን አብረሽ እየኖርሽ ያባሳየሽው ነገር ዛሬ እውቅና ተሰጥቶሻል። ምን ስሜት አለው እስቲ ንገሪኝ። ስሜቱ ደስ ይላል። አንድ ሰው በርታ አይዞ ጥሩ ሰርተሃል ሲባል መቼም ደስ ይለዋል አይደል? ያ ስሜት እንም ላይ የዛሬ ስሜት መንሻው ነገ ጠንክረሽ እንድትሰሪ የሚያረግሽ ነው። ማንንም ሰው ትምርት ቤት እንኳን ደረጃ አግኝተሽ ጎበዝ ተብለሽ ስትሸለሚ ደስ ይልሻል አይደል? በማንኛውም ስራ ጥሩ ነው በርታ ቀጥልበት የሚባል ነገር የበለጠ እንድትሰሪ ያበረታታል። ይሄ ስሜት እኔም ውስጥ አድሯል። ውሎ አዳር ግን እንዴት ነው? አይከብድም? ውሎሽን አዳርሽን እንዴት ነው ቤተሰብ ኑሮ ስራ እንዴት ያስኬድሽው ነው? ውሎ አዳር በራሱ ይከብዳል ግን ሄደሽ ደግሞ እዛ አብረሻቸው ምትኖሪያቸው ቤተሰቦች እናት አባት እህት ወንድሞችሽ ናቸውና አብረሽ ከቤተሰብሽ ጋር እንደምትኖሪ ነው መታሰቢውና ደስ ነው የሚለው። እውነት ለበናገር በየገጠሩ ስትዞሪ የኢትዮጵያ ህዝብ ምን ያህል ለሰው ፍቅር እንዳለው ታያለሽ። ከተማ ላይ ሄደ እውነቴን ነው ልሽ ነክ በየክልሉ ያለ በገጠር የሚኖር ህዝብ ምን ያህል ፍቅር እንዳለው ላንቺ አንድ ስራ ስትሰሪ አንቺ አቅቶሽ አይንሽ ሲያለቅ ሲደክምሽ ጎንበስ ስትይ ኡህ ብለሽ ስትደክሚ ሁሉ ይስቁብሻል። በቃ በጣም ነው የሚስቁብሽ። እነሱ በጣም ጠንካራ ናቸው ከልጅነታቸው ጀምሮ የለመዱት ስለሆነ ጠንካራዎች ናቸውና እኔ ደግሞ ከነሱ ጋር ተግባብቼ እንድዛ ጠንክሬ መስራቴ ደግሞ በጣም ያስደስታቸዋል። በቃ ባህላችሁን ላውቅ ነው ስላቸው ሁሉ ደስተኞች ናቸው። ያሳዩኛል አብሬ በላለሁ አብሬ ጠጣለሁ አብሬ ተኛለሁ። ስለዚህ በጣም ነው የሚደሰቱት እኔንም በጣም ነው የሚያስደስቱኝ። እነሱ ፍቃደኛ ባይሆኑ እነሱ ሰው የመቀበል ባህሉ ባይኖራቸው አትሳሪ ምንም ፕሮግራም ወዴትም አደርሽም የራስሽ ጓዳ እንደመግባት እኮ ነው። ስለዚህ የራስሽ ጓዳ ውስጥ ገብቶ የራስሽን ቤት ሽሮሽን በርበሬሽን ጓዳሽን ምን ጎደለሽ ምን እንደምታዩ ነው። እኛም ከነሱ ጋር ገብተን ካሜራማኖችም ብዙ ይደክማሉ ይለፋሉ። እኔ ደክሞኝ ቁጭ ስል አይዞሽ አሁን ትንሽ ረፊ በቃሽ አይዞሽ ይላሉ። እነሱም አይኔ ሲያለቅስ በጣም ይጨነቃሉ። ከዛ ሰርቼ ትንሽ ልረፍ ብዬ ቁጭ ስል ራሴን ሲያመኝ ሲያዩ በጣም በቃ አስኩ ጨርሰሻል በጣም አንቺ እኮ ጎበዝ ነሽ ይላሉ። እነሱም ያበረታቱኛልና ደስ ነው ብለው ውስጥሽ ትልቁ ፍቅር ከሌለ ግን ባደረ አይሰራም። መንገዱ መስቀይቱ ሁሉ ነገር እኔ አስተውሳለሁ። አንድ ቦታ ላይ ሰርቼ ስመለስ አራቱ መግሬ ላይ ሙጀሌ ገብቷል። አዲስ አበባ መጥቼ
በጣም አላስደረግ ብሎኝ መሬቱን ያከኩኝ በግሬ ምንድነው በያክም በሲር ሙጀሌ ወን ተገኝቷል። ታዲያ ለሙጀሌ 300 ብር ካርድ አጥቼ ሙጀሌ ወጥቷልና እስካሁን ያስቀኛል። ወታውን አልናገርምና ያወጣልኝ አኪም ገኝ ለሙጀሌ 300 ብር ብያለሁ መጀመሪያ ቢነግሩኝ ለካርድና እኔ ሌላ ነገር መስሎኝ ነበርና ሁሉ አዳር በጣም ብዙ ገጠመኛለሁ። ደስ ነው የሚልሽ በቃ መጀመሪያ ፕሮግራሙን ሲቀርጽ በዚህ ደረጃ እንዲሰራ ሲደረግ የሚታሰበው ነገር አለ አይደለ? መቼም ቀድመ ዳሰሳም አድርጋችሁ ይሄን ፕሮግራም በዚህ መልኩ بنሰራው ብላችሁ በወረቀት ደረጃ ከተሰራ በኋላ ወደ ተግባር ሲገባ እንግዲህ ከመጀመሪያው ጀምሮ አንቺ ነሽ እየሰራሽ ያለሽውና የገጠሙሽ እንግዲህ ይሄ ሙጀሌ እጅግ በጣም በተለይ ደግሞ 300 ብር ከፍዬ ሙጀሌ አስወጥቻለሁ በጣም በተለይ በመጀመሪያዎቹ ግዚያት የነበሩት ነገሮች ምን ይመስላሉ? ላንቺም ለስራው አሁን ወደዛ ስትሄጂ አዲስ ነሽ? አዎ አዲስ ነኝ። እንደዚህ ምልሽ ልክ ነሽ አዲስ ነው ፕሮግራሙ። ግን እኔ ከዚህ በፊትም ህብር ኢትዮጵያ በሚል በየገጠሩ በየጋምቤላ በየሻንጉል አፋር የትም ቦታ ሄድ ስለነበረ ያንን ነው ግምት የወሰድኩትና አሁን ይሄንንም ብሰራው የሚከብደኝ አይመስለኝም። ለማንኛውም ይሄ ደግሞ የሰው ኢንተረስት ይጠይቃል። ያሰሪዎች ፍላጎት ግድ ነው። ሰው ቢገብተሽ ነው ከሰው የሰው ጓዳ ነው የምትነኪውና እንዴት ይሆናል የሚለው አስጨንቆኝ ነበርና የመጀመሪያ ስራዬን ያደረኩት ከሚሴ ነው። ከሚሴ ወሉ እንትን ስልጤ አዎ የመጀመሪያ ስራዬ ስልጤ ነበር። አንድ እናት ቤትና ስልጤ ተደውዬ ፕሮግራም ይዤ ምን ብዬ ማቃቸው ልጆች አሬንጅ አርገውልኝ እዛ ሄድኩኝና መጀመሪያ ቁጭ ብዬ እንዲህ አይነት ነገር ነው መፈልገው እርሶ ሚሳሩተና ብሬ መስራት ፈልጋለሁ ስል ጥሩ እናት ነው የገጠሙኝ። እንዴ አጋሽ እንቢ ይባላል እንዴ በይኔ ጎሽ ቁጭ መፋቅ ፈለግሽ ነይ እንሰጡም ይውልሽ በያቸውንም ጥብ አርገሽ አምጪ ልጄ ጎሽ እኔ ደክሞኛል እንደውም ብለው ቁጭ ብለው በይ ቡናዋን ምርግብግብ አረ እንደው አንቺስ እዚሁ ክራሚ ይያሉ ያሰሩኝን አረሳምና ለከሰው እንደዚህ መቀበል እንትን አለው አልኩ። ድክም ብሎኛል ላብቻውኛለሁ እዛ ቁጭ ብዬ እንቅልፍ ይዞኝ ሄዷል። እንቅልፍ ይዞኝ ሄዶ ተመልሼ ደሞ በኋላ አይ ልጄ ተኛ ያልቀሰቀስሽም ብዬ ነው ዝም ያልኩሻል በዛው ነክቶ እንደገና ምንድነው ያረኩ ያለሁት ብዬ ካሜራማኖቹ ሙሉ ረፍተናቸው ግማሾቹ ወጣ ብለዋል ከቤቱ አትቀስቀሷት ብለው ተመልሼ ስመለስ የምሽትም እንትን ስለምሰራ ወደ እራት ገባሁ ደሞ እራት ሰራሁ። ከዛ እንደዚህ ያልኩ እየተላመድኩት ካንዱ ቦታ አንዱ የበለጠ ታሻሽ ይዋልሽ እናቶች እንደዚህ ነው ካሜራማኖቹ ማሳብ ይሰጡሻል እዚህ ጋር እንዲብታረጊው ዳይሬክተሮችሽ ከቤት ስትወጪ የኤዲተር አለሽ ኤዲተርሽ እንዲብታረጊ ይላል። የሁሉም ድርሻ አለበት ግን ትልቁ ሚና የኔ ነው። እኔ ጠንካራሁኝ ባልሰራው አይሰራም። በጣም ከባድ ነው። ምን ያህል ጊዜ ሆነ? አንድ አመት ሞላ። አመት ሞላ። አመት ተቀባይነቱ ያለው ነገር ስንት ከተማ ሄድ መቁጠር አልችልም። በጣም ብዙ እንከሌ ማለት አልችልም። አሁን የመጨረሻ ስራዬ ሀዲያ ነበር። ትግራይ ሄጃለሁ። ኮረም ነበርኩኝ። ትግራይ ኤሮብ ነው የሄድኩት። ኤሮብ ማለት ኤርትራ ቦርደር ላይ ያለ በጣም ዳገት ነው። ድንጋያማ አካባቢ ነው። ከነሱ ጋር ሄጄ እንደውም እዛ ማስተዋወሰው ስለ በለስ አስረድተውኝ በለስ ራሱ ሾኮች አሉት ቅጠሉ ላይ ራሱ ግን የሚዋጋል መሰለኝምና ሄጄ እንደ ሌላ ተክል ቁርጥ አርጌ ሄጄ ሙሉ እጄ ላይ ገብቶ በንጋታውም አልወጣም ነበር። አው እሺው ሲሉኝ አፈር ላይ ሲያሳሹኝ ምን ሲሉኝ እና በጣም ነበር ሳከ የከረምኩትና ለካስ የማያውቁት ነገር እና ትልቁ ነገር መትሰራ ከበሮ በሰው እጅ ያምር ሲይዙት ያደናግር ይባላልና ትልቅ ድካም ይጠይቃል። ኢንተረስት ደግሞ ግዴታሽ ያ ከሌለሽ ድክም ብሎሽ መተሽ ደግሞ ትልቁ ስራ እኔ ቪዲዮ ምስሉን ጭኜ ቢሮ ኤዲት አድርጌ ማሰራጨው ነኝ። ራሴ ነኝ ኤዲቲንግ ምሰራው። ለምንድን ነው መጀመሪያ አካባቢ ሰሩ ነበር ሌሎቹ ከዛ በኋላ ደግሞ እኔ ለመድኩትና ራሴ ጀመርኩት። ራስሽ ስትሰሪ የሆነ እርካታ ይሰማሻል። አንድ ሰው ሲሰራልሽ ትንሽ ሰዓት ይሰራና ወይ ምሳ ሰዓት ነው ብሎ ይሄዳል ወይ ደክመዋል። እኔ ደግሞ ስተምሽቱ 6 ሰዓት ማምሽቼ እሰራለሁ። ራሴ ጀምረዋለሁ፣ በፈለኩት ሰዓት አቆማለሁ፣ በፈለኩት ሰዓት ቀጥላለሁና ድካም ነው። እንደውም ከስራው ይልቅ መጥቼ ለኤዲቲንግ ምደክመው ይበልጣል። በጣም ይበልጣል ድካሙ። በጣም ጨርሰሽ ስትታውል ካፕሽን ጽፌ ምን ብዬ ለኤዲተር ያሳይቼ ነው ማወርደው። ቦታ መፈለጉ ዛሬ እዚህ አካባቢ ልስራ እዚህ ቦታ ሄደሽ ማመቻቸቱ መደወሉ ሁሉም የኔ ስራ ጫና ነው። ሁሉም የኔ ስራ ጫና ነው። አስፈጽሚው አዎ ፕሮግራሙ አየር ላይ አስፈጽሚ ያለው አስፈጽምሽ እዚህ ቦታ ልሄድ ብለሽ አዎ አንድ ክልል ደውዬ እዚህ ጋር እንደዚህ መምጣት ፈልጋለሁ ብዬ ኮንታክት ብፈጥረው ራሴ ነኝ።
ከማን ጋር ነው መጀመሪያ መታረግ? ከክልሉ ኮሙኒኬሽን እንዲህ አይነት ነገር ነው ወይስ ቀጥታ ወርደሽ ወደ ማህበረሰቡ? ባቃቸው ልጆች ጋር አደውላለሁ። አንዳንዴ ባህልና ቱሪዝም አሬንጅ እንዲያረግልኝ ማደርግበት አጋጣሚ አለ። ቪዲዮ እኛ ጋር ዳይሬክተር ነው፣ ኤዲቲንግ ኤዲተር ነው የሚባለው፣ ይሳልጥጥሉ አለ። እሱ ብዙ ነገሮችን ይረዳኛል፣ ይደዋውላል። እዚህ ቦታ አሬንጅ አድርጌልሻለሁ፣ አስኩ እዚህ ቦታ ትሄጃለሽ ይላል። እንግዲህ እስካሁን ብቻ ይነኝ፣ ምናልባት አመት ሞልቶታል። ከዚህ በኋላ ደግሞ አንድ ወንድ አጋር ደግሞ ጨምሬ ከኛው ጋር አብረን እንሰራዋለን የሚል ምን ያመጣልኝ ክሩ ባጠቃላይ የዚህ የውሎ አዳር ፕሮግራም እንግዲህ አብረውሽ የሚጓዙ ከሹፌር ጨምሮ ሹፌር አንድ ካሜራ ማን እኔ ሌላ ይሉ በጣም ይገርማል። ግን በቃ ሁሉ ዳይሬክተሩ ፕሮግራም ላይ ያህል ጊዜ ትቆያላችሁ? 3 ቀን 4 ቀን እንቆያለን። እዚህ ጋር እንዲያርግልኝ እቺን እንደዚህ ያዝልኝ ዳይሬክተር የሚለው ዳይሬክተር አስካለ ነች። አዎ በወቅቱ የተመደበው ካሜራማኖች ይቀያየራሉ። የተመደበው ካሜራማን ይረዳሻል፣ ያግዝሻል እንጂ በተረፈ ዳይሬክተር የለው ምን የለው ምን የለው። ከቤተሰብ ጋር እናኔ ጋራፋል። አዎ እንዴት ነው ታዲያ አይከብድም? ቤተሰብ አመት ባለ እዚህ ለኛል መስቀል ያለፈው አመት መስቀል ዘንድሮ ቤት ያሳልፍ ያለው ያለፈው አመት መስቀል ግን የትና አዊ ነበርኩ እንጅባራ አዊ ላይ ነበር ያሳለፍኩት እና አስተውሳለሁ። እኔ ምንም አይመስለኝም በአላቶቹ ሄዳለሁ። መንገል ላይ የሆንኩ በአል ከመጣ መጣ መጣለሁ ብዬ ቀጠሮ ያስኳቸው ሰዎችም ካሉ ተነስቼ ጓዛለሁ። ምንም ወደ ኋላ አለ በአል እኔ እዛም በአል አለ ሁሉም ሰዎች በአል ስለሚያከብሩ እንደውም ብዙ ዩቲዩብ ላይ እጅግ በጣም 400,000 500,000 ሰው አንዴ ላይክ ያደርጋል የኔን ፕሮግራምና በጣም ይገርመኛል። የነሱ ብርታት የበለጠ ለኔ ብርታት ሆኖኛል፣ እሰራለሁ። ዛሬ ደግሞ እንግዲህ አሜሪካን ውስጥ የሚኖር አንድ አድዋ የታሪክና የባህል የሚባል ድርጅት አሁን እሱ እኔ በጣም የገረመኝ እዛ ሆኖ ነው የሚከታተለው ፕሮግራማችንን። ላንድ ሰው ደግሞ እዚ ሳትባይ እዛ ስትባይ ደግሞ የበለጠ ያስደስትሻል እና ይሄ የበለጠ ደስ ብሎኛልና በተለይ ብዙ ጊዜ ዩቲዩብ የሚከታተሉኝን ተመልካቾች በጣም ማመስገን ፈልጋለሁ። ዩቲዩብን ካነሳሽ እኛም በተመሳሳይ በዩቲዩብ ላይ አስካለ ትዳራለሽ ወይ? ትዳር ቢኖርሽ አትጓዥም? እኔ ተጓዥ ሚስት ብትሆኚኝ አንዴ ወዲያውኑ መፈታሽ ብሎ ጻፈልኝ አንድ ልጅ። አይዞ አታስብ፣ እኔ ትዳር የለኝም እየሰራው ነው እሰራለሁ ብየው መልስ የለት ልጁ በጣም ወድጄሻለሁ ብሎኛልና በጣም ነው የሚገርመኝ። ሰው ትዳር ያላት ሴት ተንቀሳቅሳ አትሰራም የሚል እምነት አለው። እኔ ልጆች አሉኝ፣ ልጆች ያው እንደ ትዳሬ ናቸው። ስለዚህ ማንንም ስራዬን የሚቃወም የለም። እሄዳለሁ፣ ሰራለሁ፣ ዛሬ ፊልድ ነኝ መጥቻለሁ የሚል መልእክት ማስተላለፍ ብቻ ነው የኔ እናት። ማታ ራስ ውስጥ 6 ሰዓት አምሽቼ እሰራለሁ፣ 5 ሰዓት አምሽቼ እሰራለሁ፣ በሰርቪስ ወደ ቤት እሄዳለሁ እንጂ ስራው ከባድ ነው። ውስጥሽ ካላረፈ ከባድ ነው፣ ስራው እጅግ በጣም ከባድ ነው። እንግዲህ ዩቲዩብን አንስተሻል። በኢትዮ ኢንፎ ዩቲዩብ ላይ አስካለን ለማቅረብ እንደው ምን ብንጠይቅላችሁ የሚል ጥያቄ ቀርቦ ነበርና ጌታ ያውቃል የተባለ ሰው አስኩዬ የኔ ኩንስንስ እንዴት ውድድ እንደማደርግሽ እንዴት እንደምቀናብሽ ብታውቂ፣ አንቺ በሄድሽበት አብሬሽ ነው የምጓዘው። አንቺ ጎበዝ፣ ቅን፣ ግሩምና መልካም ኢትዮጵያዊት ሴት የማላውቀውን ያገሬን ባህል እያሳየሽኝ ነው ያለሽው። እግዚአብሔር ይጠብቅሽ ይባርክሽ፣ ኑሮሽ የተሳካ ይሁን፣ እንቅፋት አያግኝሽ። እህቴ ወድሻለሁ፣ በርቺ አለሽ። አሜን አሜን አሜን። ብዙዎች ናቸው የኔ ድንቡሽ ብሁሽ የኔ ምናምን የሚሉኝና አይዞሽ በርቺ የሚሉኝ ብዙዎች ናቸው። ሁሉንም አመሰግናለሁ። እንግዲህ ከዚህ ወዲህ ምንም ማለት አልችልም። አድናቂዎቼ ናቸው። የነሱ ብርታት የነሱ ጽሑፍ ለኔ ጥንካሬ ነውና እንግዲህ ከዚህ ወዲህ የምለው ነገር የለኝም። ሁሉ ነገሯን እወዳለሁ። በተለይ ሳቋን ብለዋል አንድ ሰው። እንዲሁም ደግሞ ለሷ ቢቻል በሚሊየን ነበር ላይክ ማደርገው እኔ ብቻ ብለዋል። ውሎ አዳሯ በየክልሉ ሆነ በጣም የሚገርም ነው። ለራሷ ህይወት ጊዜ የላትም ማለት ነው። የሴት አንበሳ ሽልማት ይገባታል አለ። ዛሬ ደግሞ በሽልማት ሽለት ነው የተገናኘ ነው። መልስ ስጭልኝ። የሰራ ሰው ይሸልማል። እንግዲህ እውቅና አግኝቻለሁ። ሌሎቻችሁም መሸለም ለስራ ብርታት ይሰጣልና እንግዲህ ሁሉንም አመሰግናለሁ ነው። የሸለመኝንም ድርጅት አድናቂዎችንም ሁሉንም አመሰግናለሁ ነው ምለው። ጥያቄ የሰጡሽ ደግሞ አሉ። አስኩዬ አድናቂሽ ነኝ። የጋሞ ድንጉዛ ለብሰሽ ከጋሞ ባህል ምኑን ወደድሽው? የጋሞ እናቶችን እንዴት አገኘሻቸው? በጣም ሰው አክባሪና ሰውን ከራስ በላይ ነው የሚወዱትና አንቺ ግን እንዴት አገኘሻቸው? የሚል ጥያቄ መጥቷል ከራሂል። እንግዲህ ራሂል
የጋሞ እናቶች ብቻ አይደሉ ሁሉም ክልል በትዞሪ የሁሉም ክልል እናቶች ፍቅር ናቸው። ጋሞ ፍቅር ነው። ጋምቤላ ፍቅር ነው። አፋር ፍቅር ነው። ሐረሪ ፍቅር ነው። አማራ ፍቅር ነው። ኦሮሞ ፍቅር ነው። ስለዚህ እከሌ እከሌ ማለት አልችልምና ሁሉም ፍቅር ናቸው ለኔ። ብታይ እንደኔ ገጥሞሽ ራሄል አብረሽ ብትዞሪ ሁሉንም ፍቅር በግንባር ታያለሽና አመሰግናለሁ ራሄል ወድሻለሁ። እሺ ውሎ አዳርን በመስራትሽ ምን ይስማሻል? ደስታ፣ ፍቅር፣ አክብሮት። ባህሎቻችንን አወቀን እኮ ይቆ በገንዘብ ይዘሽ ዞረሽ ማታዩን ባህል ነው እኮ ነው ያወቁት የየናቶቻችን ጓዳ እየገባሁኝና እኔ ለኔ ትልቅ ደስታ ነው። ሊያ የተባለች ደግሞ አስካልዬ ውዴ በመታቀርቢያቸው ፕሮግራሞች በጣም ደስተኛ ነኝ፣ የኢትዮጵያ ህዝብ ሃይማኖተኛ ነኝ ይያለ እኔ በልጥ በሚልበት ሰዓት አንቺ ሁሉንም ብሄር እኩል አይተሽ ቀምሰሽ የማታውቂው ምግብ እንኳን እየበላሽ የምታስተላልፊ ነሽና ለነዚያ የሰው ማንነትና ባህል ለሚንቁ ምን ትመክሪያለሽ? አለች ሊያ ገብረ ጻድቅ። እናቴ ባህል አይናቅ፣ በቃ የማንነታችን መገለጫ ነው። ኢትዮጵያዊነት እኮ ራሱ ኩራት ነው። እያንዳንዱ የኢትዮጵያ ህዝብ ለራሱ ፍቅር እንደሆነ ብንረዳ ማንንም የማንንም ሃይማኖት ምንቅ አይመስለኝም። እኔ ግን ትልቁ ነገር ምለው ራሱ ኢትዮጵያዊነታችን ፍቅር ነው። ተፋቅረን ተከባብረን እንኖር ነው። በየክልሉ ስትዞሪ የምታዩ የኢትዮጵያዊ ፍቅር ነው። ግቡ ጠጡ ብሉ ብሎ አብልቶ አጠጥቶ አልብሶ የሚያስተኛ የኢትዮጵያ ህዝብ እኮ ሃይማኖቱን ማንነቱን የሚያቀና የተከበረ ህዝብ ነው። ስለዚህ በኢትዮጵያዊነታችን ልንኮራ ይገባናል። እኔ ትቶ እኛ ማለትን ሁላችንም ልንለምድ ይገባል ነው ማለት። እንከባበር ነው ምቴው። በአንድ ፕሮግራምሽ ላይ አንድ ገበሬ ቡና አፍልተው ሳዳር ቁጭ ብለው አይቻለሁና እንደው ስለሱ አውሪኝ ተብለሻል። ኤሮብ ነው ትግራይ ኤሮብ ነውና እኔ ቡና ላፈላሳ ቀራረብ በእኛ ባህል ወንድ ነው የሚያፈላው አሉኝ። ግርም ብሎኝ ደሞ ቡና ሲቆሉ እንዴት እንዳይመስልሽ ራሱ ይቆላ እንደውም ይወቀጠ አላግዝህም ብየው እኔ እኮ ይችላልው በየሱ ወቅት ከኔ ጋር ያወራ ቡና ገነፈለው ስግዜ ሳሳዮ ቡና ገነፈተ። አይ ወረኛ አንቺ ያወራሽኝ ነው ቡና እኔ ያስገነፈሽኝ ነው አስቆኛልና አይ ይሄ ስክልል ጥሩ ነው ሴቶች በደከም እኔ እዚህ ሆን አልኩ። አስሬ ትንሽ ተንቼ ስነሳ ቡና አል ነበር እንድትፈልው ብዬ አስቂያቸዋለሁና ተከባብረው ነው የሚኖርት። እውነትም ነው ኤሮብ ወንዶች ናቸው ቡና የሚያፈሉት ሴት መጠጣት ነው ስራው። ደግመሽ ብትጅበት አሁን ከሰራሻቸው መካከል እንደው ደግሜ በሰራው ምትዩ የትኛውን ነው በተለየ ውስጥሽ የቀረ? እኔ መምረጥ አልፈልግ ሁሉም ጋር ሄጄ ደግሜ እንደገና እናቶቹን እየዞርኩ ባገኛቸው ደስተኛ ነኝ። እከለይ ከለኔ ሁሉም እኩል ናቸው። ይሄን ነው ግል የምችለው። በጣም ነው የማመሰግነው። ከዚህ በላይ ጊዜ ሽናል ወስድብሽ ማስካልዬ፣ ምናልባት ማስተላለፍ የምትፈልጊው ነገር ካለ እድሉን ልስጥ። እንዲሁም በተለያየ የዓለም ዙሪያ ለሚመለከቱሽ በዩቲዩብ ለሚከታተሉሽ መልእክትሽንም እንድታስተላልፊ ቀጥታ ካሜራውን እያየሽ መልእክት አስተላልፊ። እንግዲህ በዩቲዩብ ኢቢሲ ዩቲዩብ ቻናል ላይ ገብታችሁ ለኢቢሲ ውሎ አዳር ስትሉ ፕሮግራማችንን ተመልክታችሁ አስተያየት ለምትሰጡኝ ሁሉ ከልብ አመሰግናለሁ። የእናንተ አስተያየት ለኔ ጥንካሬ ነውና በጣም አመሰግናለሁ። ካሜራማኖቼን አሁንም ጎንበስ ቀና እያሉ የተለያዩ ካሜራማኖች ናቸው ከኔ ጋር የሚደክሙትን ካሜራማኖች አመሰግናለሁ። ኤዲተሮቼን ይሳቅ ጮቱሉ እና ሌሎችም ኤዲተሮቼን አመሰግናለሁ። የቅርብ ባለቆቼን፣ የቢሮ ሰራተኞቼን፣ በተለይ የኢትዮጵያ ቴሌቪዥን የመዝናኛ ክፍል ባልደረቦችን ሁሉ ለሚያደርጉልኝ ትብብር ከልብ አመሰግናለሁ። ሾፌሮቼን ረሳው፣ ይዘውኝ የሚጓዙት እነሱ ናቸው እና ለሾፌሮቹም ምስጋና ይድረስልኝ እላለሁ። ለልጆቼ፣ ለእህቶቼ፣ ለወንድሞቼ፣ ለሁሉም ለመላው የኢትዮጵያ ሕዝብ አመሰግናለሁ። የፕሮግራሙ መነሻ ሀሳቢ ማን ነው? የቢሮ ነው የኢትዮጵያ ቴሌቪዥን። የኢትዮጵያ ቴሌቪዥን የመዝናኛ ክፍል የመዋቅር ለውጥ ሲያደርጉ የተለያዩ ፕሮግራሞችን ያካትታሉ እና እኔ ከዛው ነው የተሰጠኝ። አንቺ ብትሰሪ ተብለሽም የተመረጥሽው በዛው ነው ነው በፍላጎት? እኔ እንዴት እንደሆነ አላውቅም፣ ብቻ ግን እኔ በፊት በየክልሉ እየዞርኩ ስራ ስለነበረ በዛ ምክንያት እኔ ላይ ያረፈ ይመስለኝ። በጣም አመሰግናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።